ሰኢድ ኢብኑ ዓሚር ይባላል። አላህን ከሚፈሩና ከሚጠነቀቁት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ታላላቅ ባልደረቦች መካከል አንዱ ነው። ወደ መዲና ተሰዶ ከሳቸው ጋር በመዲና ይኖር ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ህይወታቸው እስከሚያልፍበት ጊዜ ድረስ ባደረጓቸው ጂሃዶች ሁሉ ከሳቸው ጋር አብሮ በመሆን ተሳትፏል። ከዚያም በኋላ ዑመር ረዲየላሁ ዐንሁ ወደ ሐምስ ሄዶ ከተማዋን እንዲያስተዳድር ሾሙት። ሰኢድም ሚስቱን ይዞ ወደ ሐምስ ጉዞ ጀመሩ። ሰኢድና ሚስቱ ገና አዲስ ሙሽሮች ስለነበሩ ለኑሯቸው የሆናቸው ዘንድ ዑመር ረዲየላሁ ዐንሁ የተወሰነ ገንዘብ ሰጣቸው። ሐምስ ከደረሱ በኋላም የሰኢድ ሚስት ዑመር ከሰጣቸው ገንዘብ ላይ የሚያስፈልጋትን ነገር እንዲገዛላትና የተቀረውን ደግሞ ለሌላ ጊዜ እንዲያስቀምጠው ለሰኢድ ሐሳብ አቀረበችለት። ሰኢድ ግን እንዲህ አላት፣ ከዚህ የተሻለ ሐሳብ አለኝ። ይህንን ገንዘብ እየነገደበት ትርፉን ለሚያበዛልን ሰው እንስጠው። ከዚያ በኋላ ሰኢድ ለቤታቸው የሚያስፈልጋቸውን የተወሰኑ ነገሮች ከገዛ በኋላ የተቀረውን ገንዘብ ለምስኪኖች አከፋፈለው። ሚስቱ በየጊዜው ስለ ንግዳቸው ትርፍ ምን ላይ እንደደረሰ ትጠይቀዋለች። ሰኢድም ትርፋቸው እየተበራከተ እንደሆነ ይነግራታል። ከጊዜ በኋላ የሰኢድ ሚስት ገንዘቡን በሙሉ ሰደቃ እንደሰጠው አወቀች። በጣም ማዘነች። ሰኢድም እንዲህ አላት፣ በጀነት ውስጥ ሁራል አይኖች እንዳሉ ታውቂያለሽ አይደል? ከእነሱ መካከል አንዷ ወደዚህ ምድር ብትገለጥ ሙሉን ታበራዋለች። ለእነሱ ብዬ አንቺን ማጣት፣ ለአንቺ ብዬ ደግሞ እነሱን ማጣት አልፈልግም። ሚስቱ ዝም አለች። በጀነት ውስጥ አላህን ከሚፈራው ባሏ ጎን ከመሆን የበለጠ ነገር እንደሌለ ተረዳች። ከጊዜያት በኋላ ዑመር ረዲየላሁ ዐንሁ ከሐምስ ሰዎች ውስጥ የሚያምናቸውን ሰዎች ጠሩና እናንተ አካባቢ ያሉትን ምስኪን ሰዎች ስም ዝርዝር ጽፋችሁ አምጡልኝ፣ የሚያስፈልጋቸውን ነገር እናሟላላቸዋለን አሉ። እነሱም የሰዎቹን ስም ዝርዝር ጽፈው ሰጡት። ከስሞቹ መካከል ሰኢድ ኢብኑ ዓሚር ተጠቅሷል። ዑመር ረዲየላሁ ዐንሁ ሰኢድ ኢብኑ ዓሚር ማን ነው በማለት ጠየቁ። ሰዎቹም መሪያችን ነው በማለት መለሱ። ዑመር ረዲየላሁ ዐንሁ በመገረም መሪያችሁ ደሃ ነው በማለት ጠየቋቸው። አዎን፣ እርሱ በቤት ውስጥ እሳት ሳይነድ ቀናት ያልፋሉ ብለው መለሱላቸው። ዑመር አለቀሱ። ከዚያም ዑመር ረዲየላሁ ዐንሁ ለሰኢድ ኢብኑ ዓሚር 1000 ዲናር ላኩለት። ሰዎቹም የተላከለትን 1000 ዲናር ሲሰጡት ሰኢድ ግን ኢና ሊላሂ ወኢና ኢለይሂ ራጂዑን እያለ ካጠገቡ ያርቀው ጀመር። ሚስቱም የባሏን ንግግር ስትሰማ በድንጋጤ መጣችና ምን ሆነሃል ሰኢድ? የምእመናን መሪ ሞቱ እንዴ? በማለት ጠየቀችው። እርሱም እረ ከዚያም በላይ ነው፣ ዱንያ አኼራዬን ልታበላሽ ወደ ቤቴ መጥታለች አላት። ሚስቱም በቃ እሷን አስወግዳት አለችው። ወደ ሰኢድ ስለተላከው 1000 ዲናር ምንም የምታውቀው ነገር አልነበረም። ሰኢድም በዚህ ላይ ትረጅኛለሽ ሲል ጠየቃት። ሚስቱም መስማማቷን ገለጸች። ከዚያም ያንን ከዑመር የተላከለትን ዲናር ለተቸገሩ ሙስሊሞች አከፋፍሎ ጨረሰው። ታዲያ የሆነ ጊዜ ላይ ዑመር ኢብኑል ኸጣብ ወደ ሐምስ ጉዞ አደረጉ። እዚያ ሲደርሱም ነዋሪዎቹን መሪያችሁን ሰኢድ ኢብኑ ዓሚርን እንዴት አገኛችሁት በማለት ጠየቋቸው። እሱ ላይ ቅሬታ አለን አሉ። ዑመር ምንድን ነው ቅሬታችሁ በማለት ጠየቋቸው። ሰዎቹም ንጋት በደንብ ወገግ ካላለ በቀር ወደኛ አይመጣም ሲሉ ለዑመር ስሞታቸውን አቀረቡ። ዑመርም ሰኢድ በዚህ ጉዳይ ላይ ምን እንደሚል ጠየቁት። ሰኢድም ይህንን መናገር አልፈልግም፣ ነገር ግን አሁን መናገር ስላለብኝ እናገራለሁ። ይህንን የማደርግበት ምክንያት ቤቴ ውስጥ ቤተሰቦቼን የሚያግዝልኝ ሰራተኛ የለኝም፣ ስለዚህ በጠዋት ለእነሱ ዳቦ መጋገር አለብኝ። ከዚያም በኋላ ውዱ አድርጌ ከቤቴ እወጣለሁ አሉ። ዑመርም ሌላስ ምንድን ነው ቅሬታችሁ ሲሉ ጠየቁ። ሰዎቹም እንዲሁ ሌሊት ሲሆኑም ከኛ ማንንም አያገኝም አሉ። በዚህ ላይስ ምን ትላለህ ሰኢድ በማለት ዑመር ጠየቁት። ሰኢድ ኢብኑ ዓሚር እንዲህ አለ፣ በአላህ ይሆንብኝ ይህንን ጉዳይ ለሰዎች ማሳወቅ አልፈልግም፣ ነገር ግን የቀኑን ክፍለ ጊዜ ለነሱ ሌሊቱን ደግሞ ለአላህ አድርጌዋለሁ፣ ለዛ ነው የማያገኙኝ አሉ። ዑመር ረዲየላሁ ዐንሁ ሌላ ቅሬታ ይኖራችሁ ይሆን በማለት ጠየቁ። ሰዎቹም አዎ፣ በወር አንድ ቀን ወደኛ አይመጣም ከቤቱም አይወጣም አሉ። ሰኢድ ይህስ ለምን ይሆን ብለው ዑመር ሰኢድን ጠየቁት። ከለበስኩት ልብስ ውጪ ሌላ ልብስ የለኝም፣ ስለዚህ በወር አንድ ቀን ልብሴን አጥብና እስከሚደርቅልኝ ድረስ እጠብቀዋለሁ፣ ልብሴ ሲደርቅም አመሻሹ ላይ ወደ እነሱ ይሄዳለሁ ብሎ ሰኢድ ምላሽ ሰጠ። ዑመር ኢብኑል ኸጣብ እንዲህ አሉ፣ ባንተ ላይ ያለኝን አመኔታ እውን ያደረገው አላህ ምስጋና ይገባው።